ጌቾ በድጋሚ እንኳን ደህና መጣ ስላገኘነ በጣም ደስ ብሎናል። እኔም ደስ ብሎኛል። ድጋሚ ይበልጥ በረጅም ጊዜያችን የተገናኘን በጣም እና ብዙም ደግሞ አሳለፍናቸው አንዳንድ ነገሮች አሉ። አዎ ቀድሞ አዎ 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 አብራችሁ አሳለፋችሁ አብራችሁ ብዙ ሄዳችኋል። ግን አንተ አረጀ ጌቾ ይሄው እንዳድስ ገና አዎ እኔ አድጀል ምንድነው ሚስጥሩ ግን? አይ ሚስጥሩ አለ። እኔ በጣም ስለገረመኝ ሚስጥሩ ከሚስጥሩን ጀምር ምክንያቱ አዎ በቃ እንዳለ ነው ሁሉ ነገር። አዎ ምንድነው መጀመሪያ እኔ ቁልፍ ንዴቴ አጭርናት ውስጤ ንዴት አብሰልስዬ አላስቀምጥም። ከለኛንም ይባላልኩ ጌቾ አጭግሩ ካልፍም ፍለፊት ነው። አዎ በቃ ግልጽና ሚስማኝን ፍለፊት ሌላ ስለጠየቃችሁኝ ምንድነው አላለማርጀት ደሞ ያው ማር ላይ ተቀማ ማር ብዙ ተቀማለሁ ነይ ወስዳለሁ። ሌላ ደሞ በማር ውስጥ ብዙ ተቃሚ ተቃሚ ሆኖ ከሰባት ነገሮች ውስጥ ዛሉ በተለይ ራል ጀል የሚባለው እሱ ለጤናም ለምንም አሪፍ ነው። እንደገና ጧትም ማታም አንዳንድ ማንኪያ ተቀማለሁ። እሱ ግን በጣም ትልቅ እንትን ነው በጣም አይ በእውነት እኔ አሁን ፍዴ የጨማደደ አንድ ወዳጄም ብሎ መከረኝ ማታ ማታ ስተኛ ሸራኳ ሳፎስ ዳርገተኛ አይደል እንደዚህ እንዳለ እንዲጥሩ እንዲያደርግ አንተ ወሰጃ አስፈቲ እኔ አስፈልግ እንዲያረጀ ጉሰድ እንጂ ሁለት አንተ እንደው ሁለት ሁለት ማንኪያ ወሰደ ጌቾ ድሮ ይድሮን አስፎን ገራት እንዴት ነበር አስፊቾ ጋራ አለኝ ማለት በጣም ይገርመው እሱ ማለት ማስተዋወስ ከቻለ አላቀም ማራል ተከም ማን ሁለተኛ አልበሜን ሰራ ኤክስፕረስ ባንድ ይሰራልኝን እሱን በጣም አሪፍ አድርጎ በሲዲ ላይ ፕሪንት አድርጎ አሰርቶ አመጣልኝ። ከዛ አጋጣሚ ደግሞ እኔ ውጭ የሚሄድ ድል አጋጠመኝና የታተመው እስራኤል ሀገር ነው ግን ከዛ ማለት የስቲከር ከቨር ፖስተሮቹ ግን ዲዛይን አድርጎ የሰጠኝን ያሰራውት በሱ ተነሳስቼ ነው። አዎ በእናት ምን አይነት ነው ጸጉር ነበር አይደል ደስ ይል ወድምጹ ሁሉ ላይ በቃ ያው ሳይው ድምጹ ጸጉሬ ደግሞ አፍሮ ነው አፍሮ ደስ ይል። አዎ ደግ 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 የዛሳ ደግነ ምን ያውም ደግነ እንደው ዞርኝ ያው ወነት ወነት በጣም አይ አሁን ሳያቀኝ ምን ሳይለኝ ያው በዝና በስሜ ጌታቸው ጋር አዲስ አመት ነው ያውቃል እንጂ ብዙ ነገር ሳይው የራሱን ጊዜና ሰዓት ወስዶ ዘመናዊ ሆነ የእትመት መንገዶችን ለምሳሌ ሲዲው ላይ በጣም ፕሮፌሽናል የሆነ አቀማመጥ ነው ተቀምጦልኝ ሲዲው የመጣው በዛም ተንተርሼ ነው እንደውም ያ ካሴት ላይ እና ፖስተር ምናም ላይ ተጠቅሜ ሰርቼዋለሁ ያንን ሰዓት። የዛሬ ስንታ እንዴት ጀመርክን ወደ ሙዚቃው? ብዙ እናቃለን ወደ ሙዚቃው እንግዲህ ተገባበት ረጅም አመት ነው ግን አጀማመር የመጀመሪያው አኛ ድሮ በእድገታችን ምንድነው በአካባቢያችን ትላልቅ አባቶች አሉ ማለት ጥሩ በልሳሌ በግብረ ገብ የሚቀርጹን በሙያ የሚቀርጹን ጥሩ አመለካከት ያላቸው አባቶች አሉ። ከነዛ መካከል አባቱ በለጠ የሚባሉ ሰው እኔ በኳስና በድምጽ በመናምን ነገር ያለኝን እንትን ችሎታ ተረዱና ያው ሰፈር ውስጥ ፕሮግራም እናደርጋለን በዛ ፕሮግራም ሙዚቃ ለደሞ ስፖርት ሲሆን ደሞ ወጣብለን ስፖርት እንሰራለን በዛ ሙዚቃ ውስጥ እንዳለ ተረዳው እኔ በልጅነቴ ማለት ነው። ከዛ አደገ አዎ ያደገ መጣም ደሞ ረዘም እንዳለ ከ30 አመት በላይ ሆነ ሙዚቃ ውስጥ ካለ አይደል እንዴ? አዎ 30 እንዴ እኔ እኮ አሁን ከ1975 ዓመተ ምህረት መጨረሻ ጀምረ እስካሁን ድረስ አለው ግን አገር ፍቅር ቲያትር ላንድ ለ20 አመት ከዛ ደግሞ እንዲ ትንሽ ግን ሷይ 3 ስቶሪ ምናምንናት ከፍተኛና ቀበሌ ወደዚህ ወደ ጃልሜዳ አካባቢ እዛ አሳልፍ ያለው በሙያው ላይ ማለት ነው። አይ በጣም ይገርማል ስንት አልበም መሰራ ማለት ነው? 6 አልበሞች አሉ። አሁን ግጭ እንደው ብልጭ አድርገህ ከሙዚቃው ዓለም ወጣል አወጣ ማለት ይችላል ወጣሁኝ ያው ሙልጭ እንደውም ትቾ ማለት ነው በቃ ጥሩ ስሜት አልሰጥ ስላለኝ ወጣሁኝ ከሙዚቃው። ለምሳሌ ታስታውስ ከሆነ ነፍስ ይማረውና ልባቸው ተካ ፕሮግራም ላይ ስለ ኮፒራይት ጭቅጭቆች ነበሩ በነዛ ጭቅጭቆች ላይ እኔ እዛ ጊዜ ልብ ካልክ የካሴት ዋጋ ይሄን ኮፒራይት ለማስቆም የመጀመሪያው ተሟጋች የመጀመሪያው ጥሩ ስሜት የነበረኝ ነበርኩ ማለት ለአርቲስቶች ቀና ነገር ከመማሰባና በስድስት ብር እንዲሆን ብዬ ይሄን በተናገርኩ በቃ ብዙ ሙዚቃ ቤቶች የኔን አልበም ይቀበሉኛል ግን አይሸጡልኝም ነበር እና በዚህ መሰረት ብዙ ለ ኢኮኖሚካል ኢኮኖሚም ኪሳራ ያይምሮም ብዙ እንትን አመጡብኝ። እኔ ባልጠበቅኩ እኔ በስራ ነው ማምነው ስራዬ ወጥቶ ውጤታማ ይሆናል ብዬ ሳስብ ግን በእንደዚህ በእንግሊዝኛ በጠመመ መንገድ ስራዬ እንትን እንዳይ በተናረውብኝ
ዋውን ግን ስንመለከት ደግሞ እግዚአብሔር አምላክ ሁሉም በሚባል ደረጃ እንግዲህ በበጎ በጎ ነገሮች አሉ፣ በመጥፎ መጥፎ ነው። እና ሁሉም መጥፋት የሚለው ደረጃ ደርሷል። ለምን መቀቀን አሳሰብ ከሌለ ብዙ ችግር አለና የሰራሁት 6 ነው። 6 አልበም ነው። አዎ። አሁን ግን አዳዲስ ነገሮችን ደግሞ ከሰራቸው ሙዚቃዎች እየመረጥክ እንደ አዲስ እየሰራህ። አዎ። አሁን እዚህ ጋራ ደግሞ በቅርብ አሁን ቢላል የሚባል አሜሪካ ውስጥ የሚኖር አንድ ሰው አለ። በጣም ለአርቲስቶች በቃ በጎ አመለካከት ያለው ነው። በሱ አማካኝነት ያው የተደዋወልን አንዳንድ ነገሮች ስንነጋገር ከናሆም ሪከርድስ ጋራ ሙሉ አልበሜ በተለይ የመጀመሪያዎቹም ስራዎች ሆኖ ቀጣይም ከተስማማው እኔ ከድሮ ከቀድሞ ኢትዮጵያንና ቻልቻልን አሁን በቅርቡ ሰርቼ ጨርሻለሁ። እሱ ደግሞ ምን ይሆናል በክሊፕ ደረጃ እንዲሰራ አሁን እየተነጋገርን ነው። እሱም ቆጣ እሰየው። ሌላ ቀድም ለጠይቅሽኝ አዲስ ላልሽው አሁን በቅርብ በወታደሮች ላይ ተንተርሼ በኢትዮጵያ ወታደር ላይ ተንተርሼ የቁርጥ ቀን ልጅ ነኝና በደሙ የደም መፍሰስ ምናምን ትንሽ እንዲሁ ማለት ጥሩ ስሜት እንዲያመጣ የንጹሃን ደም ሚል አሰርቼ በግሌ ደግሞ ጨርሼ ወጥቷል። እሱ ጌቾ እዚህ በፊት ሙዚቃ ውስጥ በነበርክበት ጊዜ ክለቦች ምናምን ትጫወት ነበር? አዎ፣ ክለቦች ሰራ ነበረ። እንደውም ያን ክለብ ሰራ ካስታውስ አልማዝ ባናቱን ታስታውሳለህ? ከባብራቱ አጠገብ ጋራ 50-50% አግሪመንት አድርጌ አብሬ ሰራ ነበር ናይት ክለብ። ሌላው እነ ገነት መናፈሻ ራቅ ወደዛ አለ ድሮ ሰራ ነበረ። ግጥምና ዜማ ላይ ግጥምና ዜማን በተመለከተ ለምሳሌ ከ1982 ከወጣው አልበም ላይ 11 ዘፈኖች አሉ። ከ11ዱ 9ኙ ግጥምና ዜማ የኔ ነው። ሁለቱ ብቻ ነው የሰው። በነገራችን ላይ ከ70 ምናምን በላይ ግጥምና ዜማዎች አሉ። ከነዛ ግጥምና ዜማዎች መካከል 70ዎቹ ወደ ታትመዋል። እነዛ ከ70ዎቹ መካከል ቢያንስ 12ቱ የግለሰቦች ናቸው፣ ሌላዎቹ ግን በሙሉ የኔ ናቸው። አንድ ሁለት ያዘመጣ አሁን ደግሞ በቅርብ አንድ መጽሐፍ አስቤያለሁ፣ የግጥም መጽሐፍ በአጻጻፍ ደረጃ ላይ እሱንም ጨርሻለሁ። እንግዲህ እግዚአብሔር በለት እድሜ እስከሰጠኝ እየሰራው እየጨረስኳቸው እያሳተምኩ እሄዳለሁ ማለት ነው። ገጣሚ፣ ንግድ ላይ የተሰማራ ድምፃዊ፣ እንዴት ነው ይሄ ነገር? እግዚአብሔር ሴት ማለት ይሄ ሁሉ ነገር ያው መሰጠት የሚፈልጋል፣ ጊዜ የሚፈልጋል። እንዴት እያቻቻልከው? አሁን እንግዲህ መነሻችን ነው እኛ የድሮ መነሻችን። እኔ በ13 ዓመቴ ገራዥ ውስጥ ገብቼ ለ6 ዓመት ምርጥ ኤሌክትሪሻል በጣም አሪፍ እቤት የምሰራቸው አሉ ማሽኖች ሁሉ አሉኝ። አሁን የሚወጡ አሁን በዩቲዩብ ቻናል አለኝ። አሁን አሜሪካን ውስጥ ነው የተከፈተልኝ። በሱ ዩቲዩብ ቻናል ላይ ገራሚ ገራሚ ማለት የሰራኋቸው የስራ ፈጠራዎች አሉኝ። እነዛ ፈጠራዎች አሁን በቅርብ በእኛ ማርዜማ በሚል ዩቲዩብ ቻናል ይለቀቃል። አጓጉቶ የሚታይ በቃ ስመጣልሽ ደግሞ ገበሬ ደግሞ እንኩ ገበሬ ደግሞ ስሆን ማር ላይ ሰራው። ለምሳሌ ከብት ማደለም በሬ ማደለብ በሬ አደልብ ቢያቃለው በግ ማደለብ በግ አደልብ ቢያቃለው ሽንኩርት ምናምን ነገር ዘርቻ ሁሉም ሰነድ አለኝ እኔ። አትቀመጥም በቃ ኮምለገን ደግሞ ጤፍ ቢዝነስ ጀመርኩኝ። መሸጥ በቃ ጤፍ ደግሞ ፓክ እንትን አድርጌ ለኤንጂኦ ለምንሉ እዚህ ሽጫቃለሁ እኔ። እንደው መቼም ብዙ ገጠመኝ ይኖራል ብዬ አስባለሁ ጌቹ፣ እንደዚህ ከስራውም ጋር ተያይዞ የሚያዝናና እኛን የሚያጫውት ተመልካችንም እንደው ምስጋና ካለ የቅርብ ስራዎችም ስለሰራ ማመስገን የምትፈልጋቸው ሰዎች ካሉ በዚህ አጋጣሚ እድል እንስጥ። እሺ፣ እንግዲህ አሁን ምንድን ነው እኔ አሁን የቁርጥ ቀን ልጅን ስሰራ መከላከያ ሙሉ የፊልም እንትኑን ግብአቶቹን እንዲሰራ ተባብሮኛል፣ አመሰግናለሁ። እንዲሁም ደግሞ ወደዚህ ስራ እንደገና እንድመለስ አሁንም በደጋግም የማወራው ሰይፉን ነው። አመሰግናለሁ ሰይፉ ፋንታውን፣ ለምን በቃ ባለው ታግሶ ባለው ነገር እንድሰራ እንድመጣ ስላደረገኝ ማለት ነው። ሌላው በቃ አገራችንን ብቻ እኔ ሰላም ያድርግ እና ህዝባችን ተስማምተን ተፋቅረን እግዚአብሔር አምላክ ረድቶን ብንኖር ነው ምለው። አመሰግናለሁ፣ እናንተንም አመሰግናለሁ። አስቸው ግጩ በጣም ነው አመሰግናለሁ። በስተመጨረሻ በየትኛው ሙዚቃ ነው ቆየት ባለው ሙዚቃ ብንለያይ ደስ ይለኛል? እኔን ከቤት አስቀምጣ ወጣ ወጣ ያበዛችው በጎረቤት ዘመድ ወዳጅ በጉል ጸባዩ የታማችው ሰው ታዘበኝ የለ ተቀየመኝ አትል እኔ በእሷ አየኋ በሳ ተችቶ ቀረሳ ሳሚ በሷ የቤት ዋንሶ ወጣ ወጣ ተኳኩሎ ለብሶ ይላል። በወሬ ወሮ ጭን እሰጥና
በሳምንቱ አለቀተልና አምጣን እንደገና የትም ገባና የምንበላው የለምና እሷ አሳሳምራ አሰማምራ መልስስሰጥ እንደው ሌላ ለመምከርም ለሞቀስም ስነሳ ሄደች ቤቷን ጥላ አረንደዋ ቤት ጉድፈላ በማፍቀሪ ተቀማጥላ በሶብሶ አለችላ ተባካቹ ሰዎች እስኪ በላ ይላል ከዛ ቦና ይላል እንከታላለ አላ ቦና አደራ መጥቁ የልጆችን ነገር እንዳታጋጫቸው ከግድግዳው ማገር እቺ በቀ ቀርቡናት በሲንግላ ሚለቃታ የተቀየረሽ ሪሊዝ ይደረግ እቺ በኋላ ይወጣችናል እቺ ከዚህ በኋላ ከዛ ያበዛችሁ በጎረቤት ዘመድ ወዳጅ ባቡል ጸባዩ የታማችሁ ሰው ታሰበኝ የለ ተቀየመኝ አትል እኔ በሷ የዋ በሳ ችቶ ቀሳ መጣብ በሷ የቤቷ አሶ ወጣ ወጣ ተኳኩሎ ለሶ አምጡ አለቀትልና አምናን እንደገና የተምገባና እንበላው የለምና እሷ ሳሳምራ አሰማምራ ስስሰት እንደው ሌላ ለመምከርም ለመውቀስም ስነሳ ሄደች ቤቷን ጥላ እንደዋ ቤት ጉድፈላ በማፍቀሬ ተቀማጥላ በሰው ብሶን አለችላ እባካችሁ ሰዎች ይፈላቡናው ፈይነይ ይፈላሻይ ይፈላቡና ይፈላሻይ ይፈላቡና ይፈላሻይ ምን በደላለና ምን በደላለና ብራችሁ ከቤቱ ስታቀስዋሰብሽ ስታቀስዋሰብሽ ለማክሽ ሙኒቱ ምን ሳለኝና ምን ሳለኝና በምን ሟገትሽ አይቀራችሁ ዋላ አይቀራችሁ ዋላ ቆማሽ ማሳመነሽ ሙና ይፈላቡና በይነይ ይፈላሻይ ቦናው ይፈላቡናው በይነይ ይፈላሻይ ቦና ይፈላቡና ይፈላቡና ይፈላሻይ ይፈላቡና ይፈላሻይ ያለፈው ደረሳ ያለፈው ተረሳ ማሰመተከዙ አንገደብተሽ ኖረሽ አንገደብተሽ ኖረሽ አልሽ ለማዘዙ አይተፋም ቢፍቁት አይተፋም ቢፍቁት ያለፈ ታሪክ ወደ ኋላ ስቢ ወደ ኋላ ስቢ ከመነ ታረክ ሙና ይበላሙና በይነይ ይበላሻሄ ሞናው ይበላሙናው በይነይ ይፈላቡና ይፈላሻይ ይፈላቡና ይፈላሻይ ብመክር ባስመክር ብመክር ባስመክር አንቺ መች ገብቶሽ ጭራሽ ቤቱን ተውሽው ጭራሽ ቤቱን ተውሽው የውጭ ዋምሮሽ ከእንግዲህ በቃሽ ከእንግዲህ በቃሽ እንዴት አይደለሽ ብድር እኔም ሌላ ልውደድ እኔም ሌላ ልውደድ ባበሌሌ ተረሞናይ እኔም ባንታይ ምላለች ሌላ ቤት የምትበላ ተማምነን ዋደን ተፋቅረን በጸባይም ባፍረን ተሳስረን እናድራለን አንዶነን አንዶነን አንቺን ትቼ እሷ
እስከመቼ ይበላ ቡና ይበላ ሻይ